እንዴት ናችሁ? የዩቱብ ቻናላችን ቤተሰቦች ሁሉ ሰላም አለናለን። ያው ከብዙ ጊዜ መጥፋት በኋላ ተገናኝተናል። በዛሬ ቪዲዮ ይዤላችሁ የቀረብኩት ከዲዛይን ሰርፌስ እና በኦሪጂናል ግራውንድ ሰርፌስ መካከል የሚኖረን ኤሌቬሽን ዲፈረንስ እንዴት በካላችን ላይ እንዴት ማሳየት እንችላለን የሚለውን ላሳያችሁ ነው። አዝቢልት ሪፖርት ስናቀርብ ምን ያህል ኤክስካቬሽን ወርክ፣ ምን ያህል ፊል ማቴሪያል እንደተደረገ ዴዙን ማወቅ እንፈልግ እንችላለን እና እሱን ለማድረግ ምንድን ነው የምናደርገው? በቀጥታ ያው ሲቪል ሰርዲ ላይ ፕሮስፔክተር ታግ ስከታችሁ ኦሪጂናል ሰርፌስ እና ግራውንድ ሌቭል ወይም አሁን ለምሳሌ ሩክ ሌቭል ላይ ስንደርስ ያለውን ሌቭል ዴብዝ ነው እንትን የምናደርገው። ስለዚህ የሁለቱን ዳታዎች በተለያየ ፖይንት ግሩፕ ኢምፖርት ታደርጉታላችሁ። ከዛ ደግሞ ሰርፌስም ሮክ ሰርፌስ እና ኦሪጂናል ግራውንድ ሰርፌስ ብላችሁ ሁለት አይነት ሰርፌሶችን ክሬት ታደርጋላችሁ ማለት ነው። ለምሳሌ ይሄኛው ዲዛይን ሰርፌሳችን ነው፣ ይሄኛው ኦሪጂናል ግራውንድ ሰርፌሳችን ነው። እዛ ይህንን ስሪ ዳይሜንሽናሊ ብናየው እንደዚህ አይነት ያው እንትን ስላለን የቶፕ ኤሪያ ሰፊ ስለሆነ እዚጋ እንትን አላደረገልንም። ግን ሰርፌሶቹ ያው የተለያየ ሰርፌስ ስለሆኑ ኦሪጂናል ግራውንድ ሰርፌሱን በዚህ ነው ስሪዲውን ማየት እንችላለን። ኦልሬዲ በዚህ አይነት ሼፕ ነው ያለው። ምንዳ እዛ ሁለቱን ሰርፌስ ክሬት ካደረጋችሁ በኋላ ለዴቭን ለማሳየት ዋነኛው ነገር በሁለቱ ሰርፌሶች መካከል ቮሊዩም ሰርፌስ ክሬት እናደርጋለን ማለት ነው። መኖር አለበት ቮሊዩሙን የሚያሳይ ማለት ነው። ስለዚህ እሱን ሰርፌስ በሁለት አይነት ሜተድ ክሬት ማለት ትችላላችሁ። የመጀመሪያው ሰርፌስ እዚህ ጋ ሰርፌስ ላይ ክሬት ሰርፌስ ብላችሁ ቲን ታይፕ የሚለውን ቲን ቮሊዩም ሰርፌስ ትሉትና እዚህ ላይ ዲስክሪፕሽን ሰጡታላችሁ። ቮሊዩም ትሉታላችሁ ኮምፓሪዝን ሰርፌስ እዚህ ጋር ቮሊዩም ሰርፌሶቻችን ኮምፓሪዝን ሰርፌሳችን ሌጋሲ ግራውንድ ነው። ኮምፓሪዝን ሰርፌሳችን ኢጂ ነው። ኮምፓሪዝን ሰርፌሳችን ዳታም ነው። ስለዚህ ይህንን ስዌል ፋክተር ካለ ፋክተሮችን እናስገባቸዋለን። የሽን ኬዝም ስዌል ፋክተር ሊኖረን ይችላል። ስለዚህ ይህንን ኦኬ እንለዋለን ማለት ነው። ኦኬ ስንለው እዚህ ጋር ቮሊዩም ሰርፌስ እንዲመጥቷል ራሱን ይቻላል። አንድ ሰርፌስ ክሬት ሆኗል። እዚህ ጋር ከለሩ ጋር ማየት እንችላለን። እዚህ ጋር ከለሮቹን ቀያይረን የምናያቸው እዚህ ላይ ሰርፌስ ፕሮፐርቲ እዚህ ጋር እንመጣና አንድ ሌላ ሰርፌስ ስታይል ክሬት እናደርጋለን። ቮልም በለው እዚህ ጋር ከለር ስታይሉ ተመሳሳይ እንዳይሆን ከእንትናችን ጋር ከሌላ ሰርፊስ ጋር አፕላይ እንለዋለን ማለት ነው። ስለዚህ አሁን ይሄ የምናየው ይሄ አረንጓዴ ሰርፊስ ዲዛይን ሰርፊሳችን ነው፣ አይሚን ቮሊዩም ሰርፊሳችን ነው ማለት ነው። ከዛ በኋላ ቀጥታ አሁን ሶስቱም ሰርፊስ አለ። ሶስቱ ሰርፊስ ስላለ እንመጣና እናደርጋለን እዚያ ኖቴሽን ላይ ገብተን ሰርፌስ ስፖት ኢሊቬሽን ኦን ግሪድ እንለዋለን። ምናደርጋለን ቀጥታ እዚህ ጋር እንመጣለን። አኖቴሽን አድ ሌቨል ሰርፌስ ይለናል። ከዛ በተለያየ አይነት ለምሳሌ የመጀመሪያውን በስፖት ቼክ እናድርገው። ስፖት ኢሊቬሽን ስንለው ሰሌክት ሰርፌስ ይለናል። እዚህ ጋር ሰርፌሳችንን ራይት ክሊክ እናደርግና የምንመርጥለት ሰርፌስ ነው ማለት ነው። ቮሊዩም ሰርፌሱን እሱ መርጠን ኦኬ እንለዋለን። ከዛ ለምሳሌ አሁን እዚህ ጋር በሁለት ፖይንቶች መካከል ያለው ሮክ ሌቭል ነው ጂል ሌቭል ይላለ ሊቪሽ ናቸዋለ እነሱ ላይ መጠናውን ለምሳሌ ክሊክ እናደርገው። ክሊክ ስናደርገው የዚህን ዲፈረንስ እንዲሰጠን ይገባል ማለት ነው።
ያቸው ዲፍ ብሎ እዚህ ጋር 10 ሜትር ከ86 ማይነስ ማይነስ 16 ሜትር 10 ሜትር ከ86 ነው ማለት ነው። ስለዚህ ኤቭሪዌር የምፈልገው ቦታ ላይ የሄደ ሰርፌስ ያለበት ቦታ ላይ ወይም ሰርፌስ ያለበት ቦታ ላይ ጀስት ክሊክ እያደረገ እዚጋ ኤሌቬሽኑ ምቹ ማስቀመጥ እንችላለን ማለት ነው። ሌላኛው በግሪድ ሜትድ ማድረግ እንችላለን። ለምሳሌ በግሪድ ሜትድ አርድ ሌቨል ሰርፌስ ስፖት ኤሌቬሽን ኦን ግሪድ የሚለው አንጫ ነው እና ከዛ ስለ ሰርፌስ ይላችኋል። ሰርፌስ ሲላችሁ ቮሊዩም ሰርፌሳችሁን ትመጣላችሁ። ኦኬ ትሎታላችሁ። ስፔሲፋይ ግሪድ ቤዝ ፖይንታችን የግሪዳችን ቤዝ ፖይንት ለምሳሌ እዚህ ጋር ነው በና ክሊክ እናደርግለት። ሮቴሽን አንግል አላችሁ ይላል። ጀስት በዜሮ ነው ስለሆነ ኢንተርን በለው። ስፔስ ይላችኋል። ለምሳሌ በየ 10 ሜትር ኤክስ ስፔስ ዋይ ስፔስ በየ 10 ሜትር ኢንተር። ከዛ ስፔሲፋይ ዘ አፐር ራይት ኮርነር ይላችኋል። አፐር ራይት ኮርነር ዝም ብለን እዚህ ጋር እናደርገው እና ኢንተርን በለው። ኢንተር ስንለው እዚህ ጋር እንትኖች ከፍል አድርገውና በየ 10 ሜትር ኢንተርቫል ግሪድ ሌብል አድርጎልናል ማለት ነው። ልክ እንደዚህ እንደምናየው በየ 10 ሜትር ዳይሜንሽን ቼክ ማድረግ እንችላለን። ለምሳሌ ከዚች ፖይንት እዚች ፖይንት ድረስ ነው። ጀስት ክሊክ ያደረኩበት ቦታ ነው። እዚህ ጋ ክሊክ ሳደረገው በየ10 ሜትር እንደዚህ ግሪድ እንትን ሰጥቶናል ማለት ነው። ግሪድ ኢሊቬሽን ኢንተርቫል አይሚን ዴፕስ ሰጥቶናል ማለት ነው በየ10 ሜትር ኢንተርቫል። ስለዚህ በዚህ አይነት መልኩ ሳይታችሁ ላይ ምን ያህል ግሬድ ኤክስካቬት እንደሚደረግ ለምሳሌ ዲዛይን ሰርፌስ ሊኖረች አሁን የግድ አዝቢልት ብቻ መሆን የለበትም። ዲዛይን ግሬድን ቢሰጣችሁ ዲዛይን ሰርፌሳችሁ ከተሰሩትና የዛን ዲዛይን ሰርፌስ ምን ያህል ሳይት ላይ ምን ያህል ኤክስካቬሽን እንደሚኖረን በእያንዳንዱ ቦታ ላይ ማወቅ እንችላለን ማለት ነው። ስለዚህ በዚህ አይነት መልኩ ግሬዳችሁን እንትን ማድረግ ትችላላችሁ፣ ዴብዛችሁን ማወቅ ትችላላችሁ ማለት ነው። ስለዚህ ለዛሬ ያለ ቪዲዮ ይሄን ይመስላል። እንደወደዳችሁ እርግጠኛ ነኝ። ቻናላችንን ሰብስክራይብ፣ ላይክ ማድረግ አይረሳ። ቻው።